ለብያችን ስለ ላሁ ለ ወሰለም ለብይ ተደርገው ተላኩ ከተላኩ በኋላ እንዳለ የመካ ንጉሶችን ሁሉ ሰበሰቧቸው የመካ ሰዎች ሆይ በአካቸው ተሰብሰቡ ለትልቅ አሳሳቢ ጉዳይ ይፈልጋቸዋል ብለው ሰበሰቧቸው ፈጀማሁም ንስለም ሁላቸውም ተሰባሰቡ ሙሐመድ ዛሬ ይጠራናል እስኪ ለምንድን ነው ብለው ወጡ እና ሁላቸው ራለምድነው ብለውጡእእዛነ አድርጉልጆ ሁላቸውም ተሰባሰቡ ለምንድነው የሰበሰብከን አሏቸው ሰዎች አሏቸው ነቢዩ ለ አላ ሰለም ከዚህ ከተራራ በስተጀርባ ጠላት መቶ ሊወራችሁ ነው ብዬ ቢነግራችሁ አሁን አሏቸው አሏቸውም ሊአነና ማጀረብና ለይክ ልከብ አሏቸው አዎ እናምናለን አንተ ከተናገርክ ምክንያቱም ዋሽተህታውቅምና በይወት ዘመንህ ሐመድ አሉ ከዲያኖች ናቸውእንዲየመሰረው ያሉት ሊነ ሳዲቁ አሚን አንተ ታማኙና እውነተኛው ሐመድ ነህና ብለውተናገሩ ለብሳቸውአለ ዋሽተታውቅምና በወት ዘመንህ ከተራራ በስተጀርባ ጠላት አለበትለን ለመጋፈጥ አሁን ደ እንዘጋጀለንበናያቸውም ብለው ተናገሩ። እንግዲ ኣውነስ ፈኢነ ሊሙንዝርኩም ምን ዓዛብን አሊም ኢዛ ለም ትእሚኑ ብላህ ብለው ይብሎ ነገራቸው እንግዲ ኣውነስ ከዚህ የበለጠ አሳማሚ የሆነ የጀሃንም ቅጣትን የማስጠነቅቃችሁ የኣላህ መልእክተኛና ነብይ ነኝ ብኣላህ የማታምን ክሆናችሁ ብለው ነገሯቸው በዚ ግዜ ኣብላሃብ ተነሳና ተበለከ ኣላቸው ኣሊሃዛ ጀማዕተና ለዚ ነ የሰበሰብክን አንድ አምላክን ኣምልክ أمالك لك أشل عند لك بلو تناكر الله سبحانه وتعالى موجو تبت يدا أبي لهب وتب ما أغنى عنه ماله وما ما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد يميلون يقرأون أنكس أورده يهي قرأون أنكس يورده بزي مكرياتنا نبي صلى الله عليه وسلم سبسبوات ካናገሯቸው በኋላ ማለት ነው ገታቸው ያለ ነው ሁ ጓደኛ ጋር ነበርና የተከራከር ነው ዋሀብያ ና ህበሽ እየተባባል ማለት ነው ከዛ ዋሀብዮች እኮ የምትከተሉት አቡልሀብ ነው ብላ አለችኝ ለምን አለች ምክንያቱም ስለ ስለላ ሰለም ጠርተው ዛ ተሰበሰቧቸው በኋላ አማኞቹ ነቢያችን ስለ ላ ሰለምን ውሸት ማድርገው ነው እናያዟቸው እነሱን ነው እናንተ የምትከተሉት ምን አገናኘእ እንጃ እንደዚ ብላለች አማኞቹ ነቢ ስ ላ ስለም እና የተከተል ምን አገናኘው ከዚህ ጋር ብቻ እንደዛ ስትለይ ከዛራተሺ ናይ ሁሴን ጋር ተነጋገር ይበላል እሷ ጋር ስጤጅ ጊዜ ላይቭ ገብተሽ ናይ ተነጋገር ይበላል አልባሽ ውስጥ ካላችሁ መግባት ትችላላችሁ ፍሬ ነው እዚህ ቤት እንደፈለጋችሁ የትኛውም የእምነት ተከታይ ባለቤት ይግባ አልባሽ ውስጥ ካላችሁ መግባት ትችላላችሁ ተናገር ያለሱ ለወጣ ነው የመጨረሻ ንገረኝ የጠየኮን የትኛ ማለት ዘካተን ልፍጥር ማለት ለአንድ ሰው ብቻ ነው እስከ ብዙ ሰው ማድረግ ይቻላልብይቻላል ችግር የለም ሽኩረን ጀዛክላ ወንድ ወያኩም አብዱል አብዱልዋሃብ ወይ አቡልሀብ ሞሐመድ ብና አብዱልዋሃብ ተከታይ ናቸው ለሰታ ሸቿ አ ሸች የሐመድ ብና አብዱልዋሃብ ተከታይ ናቸው አብዮች ሲሉ ሰምታ አለች ታቃላቸው ልጅቱ እናችኛዋ ደግሞ ሙቀሌዷ ምን ትላታለች የአቡልሀብ ተከታይ ናቸው

እኛ ያለንበት ቦታ በዶላር ነው የሚሰጠው እና ዶላር ነው እና ወደ ኢትዮጵያ ለመላክ ያንን ዶላር ነው ዶላር ነው መላክ ያለብኝ ወይስ በኢትዮጵያ እንደዚህ 3 ኪሎ ወይ ተኩል ነው ማውጣት ያለብኝ ኪሎ ቤተሰቦችን ነገራቸው እና ደውለ ኪሎ ሩዝ ይበራቸው ሶስት ኪሎ ብቻ ነው አይ እሺ ሌላ ጥያቄ አለ ወላ ሰላም አለይኩም ወአለይኩም ሰላም እሺ አስገባኝ የሚሉ ልጆች አሉ አድሚኖች ካላችሁ በተራ ከላይ ጀምራችሁ አስከባቸው እሺ እሺ ሁለት ጥያቄ ነበረ እሺ ጥያቄሽ ምን አንደኛው ጥያቄ ማለት አሰር የቤት እየሰራውባት ሴትዮ እንግዳ ከመጣ እንግዳው ከሄደ በኋላ ይሰማል ይሰማል እንግዳዎች የጥጡበት ሲኒ ላይ ትንሽ ውሃ ጨምራ ፊት ላይ ትደፋብኛለች እና ለምንድን ነው ስላት ላንቺ ቢሄ ነው ትለኛለች ለምንድን ነው ማለት አልገባኝም ራም ንች ነው ትለኛለች እንግዶች የጠጡትን ውሀ ነው የምትደፋምሽ ውሃ ቡና ቡናሚሆ ምንም ሆን ትንሽ ውሃ ጨምራ እጅሽንም ታጠቤ ትለኛለች ፊቴም ላይ ትደፋብኛለች ረሷ ጠንቋ የሚጠቅም ነገር የለው ላ የጅልብ ነፈዕ ለ ላ ስብ ተላ ወላ ጥቅምን ሊያመጣ የሚችለው ጉዳትን ሊከላከል የሚችለው አንድ አላ ስብተ ብቻ ነው ውሃ ስለደፉብሽ ወይ ቡና ስለደፋችብሽ አይደለም ን ፍሬ አታደርጊብኝ አልፈልግ በያትሺ ከዚህ በኋላ መብትና ግዴታችሁን ወቁንጭ ተፍሯቸው ነገሯቸው አታደርግብኝ አልፈልግምእቅን ጉዳ የሚችለው ብቻ ነውይይደለ ሙስሊም የአክስታቸውን ልጅ ማግባት ይፈቀድልናል ክርስቲያን ለምን የአክስታቸውን ያክስታቸው ልጅ ታገባላችሁ ብሎ ይከራከሩናል እና ለነሱ የሚሆን መልስ ነገርኛ አለ አረ ነገር ያጠራው አስገባ እዚህ ካላስ ከባ አስከባ ላይ ሳይ መጽሐፉ ላይ ያሳየዋለን ማግባት ይፈቀዳል ጎቶቻቸውን ልጆች ምናምን እንዲያገቡ ተፈቅዶላቸዋል ያ አስገባ እዚህ ዲዛሁር አሺ ማነህ ጠየቀው ነው መጽሐፍ ቅዱስ ላይ አለ። አክስቱን ያገባል አክስቱን አንተ አክስት ልጅ ታወራላችሁ እናንተ አክስቱ ነው ያገባል እሺ ያጎት ልጆቻቸውን አግቡ እያለ ያዛል እግዚአብሔር በግልጽ ቃ ተጋብተዋለን ብዙዎች እሺ እሺ የተለያየ ያለች ነው ኦገናችን እሺ ላሳያችሁ ተመልከቱ ያጎቶቻቸውን ልጆች የአጎትና ያጎት ልጆች ተጋብተው የተዋለዱ ላሳያችሁ ለዚያውም የእግዚአብሔር ሰዎች ኦሪዘ ሰዓት ምዕራፍ ስድስት ቁጥር ሀያ የአጎትና የአጎት ልጆች ተጋብተው ላሳያቸው አንዴ ሚት አድርጉ የሚጨፍ ቦታ ያላቸው ልጆች የሚጨፍ ቦታ ያላቸው ልጆች ሚወት አድርጉ ሰባ አውርዳችሁ ኦኬ ያው እነዚህ ጋር ሪዘ ሰዓት ምዕራፍ ስድስት ቁጥር 20 ላይ ብል ይላል እንበረምም የአጎትን ልጅ የካብድና ገባ ማንን የአጎትን ልጅ ማንና ማን ተወለዱ ከዚያ አሮንና ሙሴንም ወለደችለት የእንበረምም የህይወቱ ዘመን 137 አመት ነበር ይላል ስለዚህ ሙሴና አሮን የተወለዱት የአጎትና የአጎት ልጆች ተጋብተው ነው የአጎትን ልጅ ማግባት ዝሙት ነው ካላችሁ ሙሴና አሮን የዝሙት ልጆች ናቸው እያላቸው ነው የዝሙት ልጆች ቢሆኑ ኑሮ ግን እግዚአብሔር ባልመረጣቸው ነበር ምክንያቱም ወሪዘ ዘዳግም 23 ቁጥር 2 ላይ ምን ይላል ዲቃላ ወደ እግዚአብሔር ጉባኤ እንዳይገባ ይላል የዲቃላ ልጆች እስከ አስር ተወልድ ወደ እግዚአብሔር ጉባኤ እንዳይገቡ ይላል ታዲያ እንዴት ነው ዲቃላ የዲቃላ ልጆች እግዚአብሔር ሊመርጥ እንብ ስለዚህ ያውና ያጎት ልጆች እዚጋ ጋር ሙሴና አሮን የተወለዱት ያጎትና ጎት ልጆች ተጋብተው ነው የወለዷቸው ያውታችኋል ይሄ ስታሳያቸው ጊዜ ብዙ ጊዜ ክርስቲያኖች እንዲህ አይነት ነገር እና ታዲያ እግዚአብሔር እኳ ግባላ በራሳቸው ፈቃድ ና ያደረግት ይልናል በጣም ጥሩ እግዚአብሔር ያዘዘበትን ደግሞ ላሳያቸው እግዚአብሔር አዞ አዞ እንስሳት ለማት አይደለም እግዚአብሔር አዞ ትእዛዝ ሰጥቶ የተጋቡ ሰዎችን ላሳያቸው ያው እናዚህ ጋር ይታይቸዋል ኦሪዘ ሁልቁ ምዕራፍ 36 ቁጥር 10 ያዙት ኦሪዘ ሁልቁ ምዕራፍ 36 ቁጥር 10 እግዚአብሔር ሙሴን እንዳዘዘው እንዲሁ የሰለጻ ሴቶች ልጆች አደረጉ ይላል ተከታተሉ ማን ነው አዛዡ እግዚአብሔር ማን ነው ሙሴን ያን ተዛዝ እና ማፈጸሙ ሴቶች ልጆች አለ አያችሁ አይደለ እግዚአብሔር ሙሴን እንዳዘዘው እንዲሁ የሰለጻ ሴቶች ልጆች አደረጉ የሰለጻድ ሴቶች ልጆች ማህለ ትርጻ ኤግላ ሚልካ ኑአ አደረጉ ከአባታቸው ወንድሞች ልጆች ጋር ተጋቡ ያጎቶቻቸው ልጆች ትእዛዙ ከማን የመጣው ከእግዚአብሔር በማን በኩል በሙሴ በኩል እነማን ፈጸሙት ሴቶች ልጆች አደረጉት ይለናል ስለዚህ እግዚአብሔር በቀጥታ ያዘዘውን በሙሴ በኩል ያ ተዕዛዝ ያጎትና ያጎት ልጆች እንዲጋቡ ያውና ተፈጽሟል። ስለዚህ አግቡ ብሎ አዛቸዋል። ከአባታቸው ወንድሞች ልጆች ጋር ተጋቡ ይላል እና ይህ ነው የቅድሙን ላሳያችሁ ይሄ የቀደም ይሄኛውን ወላ የብራስትን ሄደ እንመልከተው ኦሪዘ ጻት ምዕራብ ስድስት ይሄን እንመልከተው ይሄ ይታያቸዋል አደለ እንበረምም የአጎትን ልጅ ካብድን አገባ ነው የሚለው አደለ አሮንና ሙሴንም ወለደችለት ይላል እንዳትረሱት ኦሪዘ ፀዓት ያው ምዕራፍ ስድስት ቁጥር ሀያ የአማርኛው ላይ ምን ብለው ተርጉመውታል የአጎቱን ልጆ ከብድን አገባ ነው የሚለው አይደለ ዕብራስቱን ሄደን እና የእንግሊዝኛ አክስቱን አገባ ነው የሚለው እንበረም አክስቱን አግብቶ ነው ሙሴ የወለዳቸው እኔ የእናቴ ነህት ወይንም የአባቴ ነህት አግብቼ ማለት ነው ላን አክስትን አግብተ ወለት አቃለሁ ሙሳብ አሁን ላሳያችሁ እዛው ጋር ቀጥታ እንሄድ ባይብል ሀብ ላይ እንግባ ያው እና ባይብል ሀብ ላይ ገብቻ ያለሁን ኦሪዘ ምዕራፍ 6 ቁጥር 20 እንዳተረሱት ኦሪዘ ላይ እንግባ ያው እና ምዕራፍ ቁጥር ሀያ ወዲ ዘፀአት ምዕራፍ ስድስት ቁጥር ሀያ ላድርከ ን ሰው ያክስት ልጃ ያገባል ሙስሊሞች እንዴት ያክስት ምዕራፍ ስድስት ቁጥር አሁን ወደ አማርኛ ንቀይረው እንግሊዝኛ ስነንማንችል ኦኬ አረብኛ ያደረገ ወደ አማርኛ እንቀይረው እዚህ ጋር ወደ አማርኛ ወደ አማርኛ አምሃሪክ ዘጻ እንበረመን ምን ይላል ለጀማ የአባቱን እህት የካብድና ገባ ነው የሚለው የአባቱን እህት አክስትን ማለት ነው እንበረምም? የአባቱን እህት ዩካብድ ገባ እርሷም አሮንንና ሙሴን ወለደችለት የእንበረ ዕድሜ 137 ዓመት ነበረ ይላል ተመልከቱ እዚህም ጋር አዲስ ያው ትርጉም ይላል እንበረምም የአባቱን እህት ዩካብድን አገባ የአባቱን እህት አግብቶ የወለዳቸው ልጆቹም አሮንና ሙሴን ወለደችለት ይላል እዚህም ጋር እንበረምም የአባቱን እህት ዩካብድን አገባ ይላል እርሷም አሮንና ሙሴን ወለደችለት ስለዚህ የአባቱን እህት አግብቶ ወለደ የሚለውን እዚህ ጋር ምን ብለው ቀይረውታል እምበረምም የአጎቱን ልጅ ብሎ ቀይረውታል ተመልከቱ የአጎቱን ልጅ ብላ ቀይ አንደኛ ይሄ መበረዝ ነው ሁለተኛ የአጎቱንም ልጅ ማግባት እንደሚቻል ነገራችሁን ማሻአላ ሌላኛው ደግሞ እንግሊዝኛ ጋር ስናየ ጊዜ የአባቱን እህት ወይም አክስቱን ያገባው እንበራ ሙሴና አሮን የተወለዱት እኔ አሁን አክስቴን አግብቼ መውለድ ማለት ነው የአባቴን እህት አግብቼ መውለድ አላ ከባል ሊ ቀዊ ያ እሺ